ሰላም ጤና ይስጥልኝ እንደምን አላችሁ? በእያላችሁበት ሰላማችሁ ይብዛ። በዛሬው ቪዲዮ እንደተለመደው በጣም ቆንጆ ተበልቶ የማይጠገብ በአትክልት ቆንጆ ሾርባና ለሾርባው ማባያ የሚሆን ቆንጆ ዳቦ ጋግሬ ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። የዳቦን እርሾ አዘጋጃለሁ። አንድ ኩባያ ለብ ያለ ውሃ የማቦካበት እቃ ውስጥ አድርጌያለሁ። አንድ የሾርባ ማንኪያ እርሾ፣ አንድ የሾርባ ማንኪያ ስኳርና ሩብ ኩባያ ዘይት አስገብቼ ኩፍ እስኪ ለ10 ደቂቃ ሸፍኝ አስቀምጠዋለሁ። እርሾ ኩፍ ብሏል። 4 ኩባያ የዳቦ ዱቄት አስገባለሁ። ዱቄቱ ላይ አንድ የሾርባ ማንኪያ ጥቁር አዝሙድና አንድ የሻይ ማንኪያ ፈናል ሲድ አስገብቼ እሽት አድርጌ አቦካዋለሁ። ሊጡን እሽት አድርጌ አብኩቸዋለሁ። ኩፍ እስኪልልኝ ድረስ ሸፍኜ ሞቅ ያለ ቦታ ላይ አስቀምጠዋለሁ። ለሾርባው አንድ ኩባያ ድፍን ምስር አጥቤ ቀቅዬ አበስላለሁ። ሾርባውን ለምሰራበት የምጠቀማቸው እነዚህን ሰለሪ፣ ድንች፣ ካሮት፣ ሽንኩርት፣ አብሮ የተፈጨ ነጭ ሽንኩርትና ዝንጅብል፣ ቃሪያ፣ ዘይት፣ ጨው፣ ቅመም። ቅመሞቹን እናንተ የምረጣችሁትን ወይም ያላችሁን አስገቡ። እኔ የምጠቀማቸው አንድ የሻይ ማንኪያ ደረቅ የድንብላል ቅጠል ወይም ሰላንችሮ፣ ግማሽ የሻይ ማንኪያ ደረቅ የጦስኝ ቅጠል፣ አንድ የሻይ ማንኪያ ደረቅ ኦረጋኖ፣ ግማሽ የሻይ ማንኪያ ቁንዶ በርበሬና አንድ የሻይ ማንኪያ በርበሬ ናቸው። ድፍን ምስሩን ከሾርባው ጋር አንድ ላይ አበስለዋለሁ ብዬ በደንብ አላበሰልኩትም። አትክልቶቹን ልጬ አጥቤ አዘጋጅቻቸዋለሁ። ሁሉንም አትክልቶች በዚህ መልኩ ደቀቅ አድርጌ ከትፌያቸዋለሁ። ሾርባውን ከመስራቴ በፊት የዳቦ ሊጥ ኩፍ ስላለ ዳቦን ጋግረዋለሁ። ሊጡ ከአንድ ሰዓት ተኩል በኋላ ነው እንደዚህ ቃሙ ልት አድርጎ ኩፍ ያለው። የዳቦ ሊጥ የማበስልበት ትሪ ላይ አድርገዋለሁ። ቅርጽ ሰጠዋለሁ። ሊጡን በዚህ መልኩ ቅርጽ ሰጥቼ አዘጋጅቼዋለሁ። በሞቀ ኦቭን 350 ፋራናይት አድርጌ ለ30 ደቂቃ አበስለዋለሁ። ዳቦ እስኪበስል ድረስ ሾርባውን እሰራለሁ። ለሾርባ መስሪያ ድስት ውስጥ 2 የሾርባ ማንኪያ ዘይት አድርጌ ዘይቱ ሞቋል። ከትፍ ያዘጋጀሁትን ሽንኩርት አስገብቼ አቁላለዋለሁ። ሽንኩርቱ እንደዚህ እየተቁላላ ያለ ከትፍ ያዘጋጀኋቸውን ካሮትና ሰላሪ አስገብቼ አብሬ አቁላላቸዋለሁ። ሽንኩርቱን ካሮቱንና ሰላሪውን በደንብ አቁላልቻቸዋለሁ። ያዘጋጀኋቸውን አንድ የሻይ ማንኪያ በርበሬ፣ አንድ የሻይ ማንኪያ ደረቅ የድንብላል ቅጠል፣ ግማሽ የሻይ ማንኪያ የጦስኝ ቅጠል፣ አንድ የሻይ ማንኪያ ኦረጋኖና ግማሽ የሻይ ማንኪያ ቁንዶ በርበሬ አስገብቼ አብሬ አቁላላቸዋለሁ።
ቁሌቱ ቆንጆ ነው የተቆላላ ነው። ትንሽ ውሃ አስገብቼ አብሬ ያቆላላው አበስላቸዋለሁ። አንድ የሾርባ ማንኪያ አብሮ የተፈጨ ነጭ ሽንኩርትና ዝንጅብል አስገባለሁ። ቁሌቱ ቆንጆ ነው የተቆላላ ነው። አነሳ አነሳ አድርጌ ከተፍ ያዘጋጀዋቸውን ድንቾቹን አስገብቼ አብሬ ያቆላላው አበስላቸዋለሁ። ለሾርባው በቂ ነው ያልኩትን ጨው ጨምራለሁ። ትንሽ ውሃ ከልሼ በደንብ አበስለዋለሁ። ሾርባው ልዩ ሆኖ የበሰለ ነው። የቀቀልኩትን ምስር አስገብቼ አብሬ በደንብ ያቆላላው አበስላቸዋለሁ። ሾርባው ላይ መኮረኒ ማስገባት ከፈለጋችሁ እዚህ ጋር መኮረኒን አስገብታችሁ አብራችሁ አብስሉት። ሾርባውን ውሃ ከልሼ በደንብ አብስየዋለሁ። በመጨረሻም አንድ የፈረንጅ ቃሪያ የማያቃጥለውን አነሳ አነሳ አድርጌ ከትፍ ያዘጋጅቻለሁ። ቃሪያውን አስገብቼ ትንሽ አብስዬ እሳቱን አጠፋለሁ። ጤናማ የሾርባ አሰራር ነው። እንደዚህ ሰርታችሁ ሞክሩት፣ በጣም ነው የምትወዱት። ዳቦም ቆንጆ ነው በስሎ ወጥቷል። ዳቦ ሲቆረስም እንደምታዩት ውስጡ ልስልስ ፍርፍር ያለ ዳቦ ነው የሆነው። ሾርባውን ከነ ዳቦ ሰርታችሁ ሞክሩት፣ ልዩ ነው፣ ተወዱታላችሁ። አብራችሁኝ ስለነበራችሁ ከልብ አመሰግናችኋለሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑ። ቻው።